Hello YouTube watch, እንደምሰነበታችሁ በዚህ ዝግጅት ላይ እንዴት አርገን በዊንዶው ቪስታ በፓልት ቁጥ ሙዚቃ ማሰማት እንደምንችል ነው እዚህ ላይ በዊንዶው ቪስታ ውስጥ ለውስጥ ሙዚቃ ማሰማት የምትችሉት የሃርድዌራችሁ ስቴሪዮ ሚክስ ያለው ወይንም በአብዛኛው የሪያል ቶክ ሃይ ዴፊኒሽን ሳውንድ ካርድ ተጠቃሚዎች ሆናችሁ ወይም የኤች ዩኤን ነው መሰለኝ እና የሌሎችም የተወሰኑ ሳውንድ ካርድ ተጠቃሚዎች ብቻ ናችሁ ሁሉም ቪስታ ውስጥ ለውስጥ ሙዚቃ ማሰማት ይቻላል ማለት አይደለም ይሄ የኦፕሬሽን ሲስተሙ ጉዳይ ሳይሆን የሃርድዌሩ ጉዳይ ነውና እንን በመትገዙበት ጊዜ ኮምፒውተሩን እናንተ ናችሁ ቼክ ማድረግ ያለባችሁ ቀጥታ ወደ ጉዳያችን ስንመለስ ቀጥታ በተለምዶ ታስክባሩ ታች ነው የሚገኘው እኔ ስለላይ ስላረኩት ነው የቮሊዩም ምልክት ወይንም የስፒከሩ ምልክት በማውዛችን ዳሰስ ካረግን በኋላ እዚህ ጋር ቀኝ ክሊክ ከዛ ሶስተኛው ደረጃ ሪከርዲንግ ዲቫይስ ደብል ክሊክ ከዛ በእንደዛ አይነት ሁኔታ የሚከፈትልን ዊንዶ አለ እዚህ ላይ እንደምትመለከቱት አሁን ወደ አራት አይነት ስዕሎች እንመለከታለን እናንተ ላይ ግን ለመጀመሪያ ጊዜ ስቴሪዮ ሚክስ አክቲቭ ስካላደረጋችሁበት ድረስ ላፕቶፕ ተጠቃሚዎች ከሆናችሁ አንድ ማይክ እና ላይኒን የሚል ነው የምታገኙት የፒሲ ተጠቃሚዎች ደግሞ እንደዛ አይነት የኋላና የፊት ማይክ እና ላይን ኢን የሚል ነው የምታገኙት እና አሁን እናንተ በምትጠቀሙበት ጊዜ የእቺ የራይት ምልክት የምትገኘው ማይክሮፎን ላይ ነው ሁሉ የምታገኙት ማለት ነው ስለዚህ መጀመሪያ ምን ታረጋላችሁ ይሄ ስቴሪዮ ሚክስ የሚለውን ፓርት ተደብቆ ስለሚገኝ ይሄንን ሾው ዲዛብል ዲቫይስስ ማለት አለባችሁ እሱ ምንድነው እንደዚህ ባዶ ባዶ ቦታ ላይ ተመጡና ይሄ እኔ ኦሬዲ አክቲቭ ስላረኩት ነው እዚህ ጋር ባዶ ቦታ ነው የምታገኙት እናንተ ባዶ ቦታ ላይ እንደዚህ ቀኝ ክሊክ ካረጋችሁ በኋላ እዚህ ጋር ሾው ዲዛብል ዲቫይስስ የሚለው ደብል ክሊክ ስታገኙት እንደዚህ አይነት የራይት ምልክት ካገኛችሁ በኋላ እንደገና በጭማሪ ደግሞ እዚህ ጋር የምትመለከቱት ሌላ ጭማሪ ስል ስቴሪዮ ሚክስ የሚል ታገኛላችሁ ማለት ነው ከዛ ይሄ ስቴሪዮ ሚክስ እንዳለ ደግሞ እንደገና ኢኔብል ማድረግ አለባችሁ ይሄንን ዲቫይስ አንዴ ከለር ካረጋችሁ በኋላ ይሄንን መልሳችሁ እኔ እዚህ ላይ አሁን መልሼ ዲሴብል ባረገው ዲሴብል ነው የሚሆነው እናንተ ጋር ግን የምታገኙት ኢኔብል ነው ኢኔብል የሚለውን ደብል ክሊክ ስታደርጉት ጎላ ብሎ ይታያል ማለት ነው ከዛ በመቀጠል እዚህ ጋር የምትመለከቷትን የማይክሮፎን ምልክት ስር ያለችውን አረንጓዴ ምልክት ወደ ስቴሪዮ ሚክስ ማውረድ መቻል አለባችሁ እሱ ምንድነው አሁን እዚህ ጋር የምትመለከቷት ልብ በሉ አረንጓዴ ነች እቺን አረንጓዴ ምልክት ወደ ስቴሪዮ ሚክስ ለማውረድ እዚህ ጋር ተመጡና ስቴሪዮ ሚክስ ላይ አንዴ ክሊክ ካረጋችሁ በኋላ ቀኝ ክሊክ ካረጋችሁ በኋላ ሴት አስ ዲፎልት ዲቫይስስ የሚለው ደብል ክሊክ ስታረጉ እቺ አረንጓዴ ምልክት ታች ትወርዳለች ማለት ነው በዚህ ጊዜ ስቴሪዮ ሚክስ አክቲቭ ሆኗል እዚህ ጋር እንደምትመለከቱት እኔ በመናገርበት ወቅት እነዚህ የመብራት ምልክቶች አፕድ ዳውን ይደንሳሉ ታችና ላይ በሚሉበት ጊዜ እኔ ድምጼ በስነ ስርዓት መስራቱና መተላለፉን አቃለው ማለት ነው አንድ በስቴሪዮ ሚክስ ሁለት በማይክሮፎን ስለዚህ ይሄንን ቼክ አርገን ከጨረስን በኋላ የሚቀጥለው ስቴፓችን ስቴሪዮ ሚክስ የሚለውን መልሰን ደብል ክሊክ በማድረግ ፕሮፐርቲ የምትለው ሶፍት ደምጣለች እዚህ ታች ያለችው እሱን ክሊክ በማድረግ እዚህ ውስጥ ሌቭል የሚል ፓርት አለ ስቴሪዮ ሚክስ ሌቭላችን ቢያንስ ከ50 በላይ መሆን መቻል አለበት ምክንያቱም ሙዚቃም ስናሰማ እኛም ስንናገር ጎላ ብሎ እንዲሰማ ማለት ነው ልብ በሉ ሌቭል የምትለውን ሁለተኛውን ፓርት ስቴሪዮ ሚክስ ከ50 በላይ መሆን አለበት ከዛ አፕ ላይ ብለን መውጣት አለብን ከዛ ኦኬ በመቀጠል የማይክ ነው ማይክም እንደዚሁ ማይክ ላይ አንዴ ክሊክ ስናደርግ ደብዘዝ ሲል እዚህ ጋር ፕሮፐርቲ የምትለው ሶፍት ደምቃለች ፕሮፐርቲ እንገባለን ከዛ ይሄም ሌቭል የሚለውን ፓርት ገብተን ማይክሮፎን ቢቻል ብትችሉ 100 አርጉት እስከ 90 ማረት ትችላላችሁ ያ ምንድነው ጎላ ብሎ እንዲሰማ ማይክሮፎን ቦስት የሚባለው በጣም ወሳኝ ነው ማይክሮፎናችን ፓወርፉል ሆኖ እንዲሰማ የሚያደርግ ነው ይሄ ወደ ታች መሆን የለበትም ወደዚህ አካባቢ መሆን መቻል አለበት ማለት ነው ታንቀሳቅሱታላችሁ በማውዛችሁ ከዛ እንዳትረሱ አፕ ላይ ብላችሁ መውጣት መቻል አለባችሁ ከዛ ኦኬ ብላችሁ ከወጣችሁ በኋላ በሶስተኛ ደረጃ ፕሌይ ባክ ላይ ትመጡና የስፒከር ምልክት አለ ይሄን የስፒከር ምልክት አውደ ክሊክ ካረጋችሁ በኋላ ፕሮፐርቲ የሚለው ፓርት ትገቡና ይሄን በተራችሁ ሌቭል የሚለውን ሶስተኛ ደረጃ ላይ ታገኙታላችሁ ሌቭል የሚለውን ከነካችሁ በኋላ እዚህ ጋር የምትመለከቱት የማይክሮፎን ፓርቱ ይሄም በድጋሚ 90 ወይም 100 መሆን መቻል አለበት ይሄ ማለት ምንድነው ድምጻችሁ የበለጠ ጎላ ብሎ እንዲሰማ ወሳኝ ነውና ይሄን በተአምር መውረድ መቻል የለበትም ይሄ ከወረደ በማንኛውም ቦታ ላይ ስትናገሩ ድምጻችሁ በፓልቶክ ውስጥ ሊሰማ አይችልም
እና እንደልብ መናገራት ይችላል ማለት ነው እና ይሄ 100 ቢሆን መልካም ነው ማለት ነው ከዛ ኦኬ ብለን እንወጣለን በዚህ መሰረት በዊንዶው ቪስታ ውስጥ ለውስጥ የጠራ ሙዚቃ በፓልቶክ ውስጥ ማሰማት እንችላለን ማለት ነው ታንክ ዩ እኔ መስላል አመሰግናለሁ